ተመልካቾቻችን በሀገራችን ኢትዮጵያ በርካታ ባህላዊ የውበት መጠበቂያዎች አሉ። ከውበት ባሻገር ደግሞ ጤናችንን የምንጠብቅበትም በባህላዊ መንገድ የተለያዩ ቦታዎች ይኖራሉ። ከነዚህም ውስጥ አንዱ በባህላዊ መንገድ ውበትን ስለመጠበቅ እናወራለን ዛሬ። እሱም ደግሞ የወይባ ትስም የተመለከተ ዘገባ ይሆናል። አብረን እንከታተል። ሰላም ለዚህ ቤት። ሰላም ነው ያለው ቤት መስከን ደህና ነን እግዚአብሔር ይመስገን። ደህና እሺ እንኳን ደህና ቆያችሁ። አጅ ማመረው ይሄ ማለት እኔ ራያ ልጅ ነኝ። ራያ ትልቅ ባህል ነው እና ህክምና ውስጥ ሰርቻለሁ ከ35 አመት በፊት መዲሲን ሳን ፍሮንት የሚባል ድርጅት ሃፍ ሪንግ ሃፍ ሜዲካል ሰርቪስ ላይ ሰርቻለሁና ብዙ የራያ ሴቶች የማህፀን ኬዝ የላቸውም። በራያ ቋንቋ አጣን ይባላል እና ጭስ ይጠቀማሉ እናቶቻችን እና በህክምናው ላይ ሲመጡ የማህፀን ችግር የለባቸውም። በህክምና ደረጃም የተደገፈ ስለነበር ጀመርኩት። በ15 ብር ነው የጀመርኩት እና ጥቅሙን ያያየ ሲመጣ የለቆዳ በጣም ነው መንቀባው ነገር ራሱ ከጥራጥሬው የአይረን ካልሲየም ካርቦሃይድሬት ኢንግሪዲየንት ያለው ጥራጥሬ ነው መንቀባው። የማህፀናችን ጡንቻ በደንብ ታይት ያጠነክረዋል እና ማህፀን ያጸዳል እና ቁርጥማት ካለ እንደው ለማንኛውም በሽታ ንጹህ ወይባ መድኃኒት ነው። ጥራጥሬው ማለት ነው አብሽ አጃ በቆሎ ህሩድ በሬት ነው የምንሰራው እንቀባለን። ከዛ የሬት ጀል ደግሞ ሬት መድኃኒት ነው። ቢጫው ነገር ከፈሰሰ በኋላ ልጠን ቢጫው ነገር መርዛማ እንዳይሆን ከፈሰሰ በኋላ ንጹህ ጀል በፊት እንጠርጋለን። የሻከረ ቆዳ ካለ ጥድት ይላል ቆዳ ይከፍታል። የምንቀባው ነገር በደንብ ወደ ውስጥ ገብቶ በደንብ ቆዳ ያሳምራል ማለት ነው። አሁን ደግሞ የሚገኘው የወይባ ጢስ አገልግሎት የሚሰጥበት አንድ ክፍል ውስጥ እገኛለሁ። እንግዲህ እንደምትመለከቱት በርካታ ሴቶች የወይባ ጢሱን እየተጠቀሙ ይገኛሉ። ፊታቸውም ደግሞ ባህላዊ የቅባቶች ተቀብተዋል። እንግዲህ ከነዚህ ሴቶች ጋር አንዳንድ ቆይታ አደርጋለሁ። አብራችሁን ቆዩ። እጄን ያመኝ ነበረ። ቀኝ እጄን በጣም ሰርጀሪ ሁሉ አድርጌያለሁ ቶሮንቶ። ግን እዚህ ከመጣሁ በኋላ የመጀመሪያ ቀን እንደዚህ ካረኩ በኋላ ቤቴ ሲሄድ እጄ በጣም መንቀሳቀስ ሲጀምር ነው። አሁን በተከታታይ ዛሬ ለሶስተኛ ቀኔ ነው እና በደንብ እየረዳኝ ነው ያለው እንትኑ አዎ ጭሱ እና ለሁሉም የሚደገፍ ነገር ነው። የወይባ ጢስን ከዚህ በፊት አንዴ ነው የተጠቀምኩት። በት የመጣሁት ከካናዳ ነው ቶሮንቶ እና ስመጣ ሪኮመንድ ተደረገ ነው የመጣሁት የሄዋንን እና የማህፀን ችግር አለ ግን ሞሮፍን የማይግሬን አለብኝ እና ጭንቅላታችን ላይ የምንቀባው ቂቤ ወደ ውስጥ ገብቶ አንዴ ከተደረኩ በኋላ በጣም ለውጥ አለው። ስለዚህ ለዛ ነው በተደጋጋሚ የምመጣው። ጊዜ በማገኝበት ሰዓት እመጣለሁ እዚህ እና ትንሽ ወገቤን ምናምን እንደዚህ ሲያመኝ ለመም ነገሮች ሲሰሙኝ እዚህ ነው የምመጣው እና ያው ባህላዊ ስለሆነ ያው እንደምታዩት በጣም ቆንጆ ነው እና በቃ እንደው ተደጋጋሚ እንኳን ባትመጪ አንድ ቀን የምትመጪው እኮ ለውጡን ታይዋለሽ። ምግብ ይሄ ወይባ ይባላል። ወይባ ነው ምጥ ያልበላው ውስጡ ትናል ሄደበት ያልቦከቦከ ወይባ ትክክለኛ ቅባት መግፋት እንዳለበት አውቀን ነው የምናስፈልጠው። ከወይባው ጋር የደረቀ ይሄ የካርብን ጭስ አናስጠቅመው እና እንዲህ ተጋገዝ ሸብ ከርቤ ይህ ሁሉ ሳይሆን የምናስገባው መጠን አለው ቀንሰን እናስገባለን። ይሄ አላውዲ ይባላል። ሲተጋገዝ ለጠረን በጣም ቆንጆ ጠረን ያለው ከተፈጥሮ ውጭ የምናደርገው ነገር የለም እና ወይባው እሳት አስገብተን ከሸፋፈን በኋላ ይሄ ከጥራጥሬ የምንሰራው ግብአት ነው። አብሽ፣ አጃ፣ በቆሎ፣ ፍሩድ አለው በሬት ነው የምንበጠቅ ተብል
ተመልካቾቻችን አሁን ደግሞ ነው እዚው የዌባ ሱስ ውስጥ ገብቻለሁ። እንግዲህ ጢሱ በጣም እየወጣ ነው። እስኪ ያለውን ነገር ደግሞ አብረን እንመልከት። የዌባ ጢስ ተገኝቼ የተለያዩ አገልግሎቶችን ስመለከት ነበረ። ከባለሙያውም የዌባ ጢስ ከባህላዊ ውበት መጠበቂያ ባሻገር ለጤና ያለውን ጥቅም በስፋት ማብራሪያ ሰጥተውኛል። እኔም ደግሞ ይህንን የሰማሁትን ነገር ለመተግበር እዚሁ የዌባ ጢስ ውስጥ አገልግሎት እያገኘው ነው። ስለነበረን ጊዜ አመሰግናለሁ።